በሎ ሶስት አራት አምስት በሎ ሰላም ሰላም፣ እንዴት ናችሁ ውድ ኢቫና ቲዩብ ቤተሰቦቻችን በሙሉ? ዛሬ እንግዲህ በአዲስ ኮንቴንት ወደ እናንተ መተናል። የዛሬው ጨዋታ ችን የሚሆነው ባንድ አርቲስት ዙሪያ ማለት የዛሬ ማጫወታቸው ቴዲ አፍሮ። ስለ ቴዲ አፍሮ የሙዚቃ ህይወትም ሆነ ስለሱ ህይወት ጥያቄ መጠየቅ፣ ያንን ጥያቄ ጠይቄ ካልመለሱ ራስ በራሳቸው እንዲቀጣጡ ማድረግ ነው። ያመጣውላችሁ እንግዶቻችን ደግሞ ታዋቂ ቲክቶከሮች ናቸው። በመጀመሪያ ሚኮዳይቲን አለ፣ ከዛ ሳሙኤል አበበ ድምጻዊ ነው፣ እዛ ደግሞ አሊፎ 19 አለች። እስኪ እንግዲህ አብረን እናሳልፈው ጊዜ አብራችሁ ከቆያችሁ ታያላችሁ። የምን ጊዜም የክብር ስፖንሰራችን ሮዚ ሆቴል ነው። ሮዚ ሆቴል እናመሰግናለን። በቂ በሉና ይጎብኙን። ፒስ። በቃ እንግዲህ እዚህ ጋር ተቀምጠዋል ተጫዋቾቹ። ቀጥታ ወደ ጌሙ ነው የምንሄደው። እንግዲህ ቅጣቱ ደግሞ የሚሆነው ያው እንደተናገርኩት ያዝ ዘገምተኛ ማድረግ ነው። እሺ የመጣ ዘገምተኛ ዝግጁ ናችሁ? ዝግጁ ደግሞ ለመምታት። እሺ የመጀመሪያው ጨዋታ ማነው? የመጀመሪያው ጥያቄ ቴዲ አፍሮ ለመጀመሪያ ጊዜ ግጥምና ዜማ የሰጠው አርቲስት ማን ይባላል? ሚኮ ማለት ይሄ ጥያቄ ሚኮ ነው። እኔ አላማክረኝ ማነው? እሺ ምርጫ ስጠኝ። አይ እኔ ደግሞ ምርጫ የለውም። ምርጫ ስጠኝ። ለመጀመሪያ ጊዜ ግጥምና ዜማ የሰጠው አርቲስት ማን ይባላል? ይጠፋ? አይ በቃ በሉ ጥለውን ገሰሰ። እንዴ ነው አይደለም? አይደለም አደፈ በቃ ሰሸከ። ጥለውን ገሰሰ አላል? ጥለውን ገሰሰ ማን ነገር አይደለም። ዳዊት መለስ። ሁለተኛ ለሳሚ ቴዲ አፍሮ ለምን ቴዲ አፍሮ ተባለ? አፍሮ የተባለበት ምክንያት ማለት ነው። ስለሚያፈር ኦኬ መጽናት ባለሽ የረጋት አንተ ተሳስተሃል። ባክ የረጋ አርቲስት ስለሆነ አይደለም። እኔ ጸጉር ስለሚይዘ በራስ ላይ በዚህ ጥያቄ ግን የራሜት ልጅ ያላችሁ ሰምታችሁ ታውቃላችሁ። ቴዲ አፍሮ 3 አመት ማን 300 ሴቶች ተሰልፈውለት እዛ ምረጥ ሲባል አፍሮ እኮ አፍሮ ተባለ። እሱ አይደለም አፍሮ ነው እኮ መልሱ። እህ ሀሜት ሀሜት ነው ያልኩ። መልሱ ልንገረ የአፍሮ ባንድ ባለቤትና ማስረስ ነው ነው በቃ ምንም ያገኝ አፍሮ አላለም እንዴ? የሪጋ ነው ያ። እሺ እሺ እንቀጥል። እሺ ሶስተኛ ጥያቄ ለአሊፎ። አሊፎ ቴዲ አፍሮ በምን ምክንያት ታሰረ? ስለ ኢትዮጵያ ስለ ዘፈን በለበናት ልጅ መቼም ይነ ታቋል ይመስ እሺ ከረግ ሰውሽቱ ነው ስለታባ ይጭጫናቅም ግን ስለታማ ተዛተው። እሺ እሺ ሚኮ ወደ አንቺ እየመጣሁ ነው። ቴዲ አፍሮ በባለቤትነት የሚያስተዳድረው ባንድ ምን ይባላል? አፍሮ አሁን ላይ ነው ያኔ ድሮ ነው። ለምን ነው ኤሌክሽን በጣም ጠላት ጥያቄ ነው። አረበረው ካካካይ ማለት አይ እስከ 5 እንቆጥራለን። እሺ አብግዲያ ባንድ ቴጂ ምን ሰጣ በላቸው ሁለቶች ነው እሺ አሁን ደግሞ ላንተ መጥቼ እይ ዘፈይና ይሄንስ ካጋውኩ በእውነቱ አዝንባለሁ። ቀለል ያለ አይመጣልኝ በቃ ቀላል ነው። እሺ እሺ ቴዲ ለአባቱ የዘፈነው ዘፈን ነው የሚገርመው። ታይ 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 አይ አርቲስት ይወራል ታልኝ። እሺ ምንድን ነው ለምን መጣሁ? አንተታችን ማይደረር አንተታችን አላቆም አላ ህይወቴ የሚለው ህይወቴ ያ ማረን አላቆም ዘፈን ማረን።
እሺ አሁን ወደ አሊፉ ነው እንትላል አሊፉ ጸባይ ሰነይ የሚለው ዘፈን ግጥም ነዚህሞ በማን ተሰራ ምርጫ ስለይከብዳል ያው አው አከባ በምን ያቋል እና ደግሞ ጀላ ጥያቄ እዚሁ ደግሞ አዝኝል አይደል ቀይሮ ነው ጥያቄ አይ እሱን እሺ ጸባይ ሰነይ የሚለው ዘፈን ለማን ተዘፈነ ግጥም ነዚህሞስ ማን ሰራው በቃ አንዱን ከመለስ ከሁለቱ ማለት ምን ስለያለ አንዱ ከመለስ ምርጫ ስጠኝ ከበድ ያለ ጥያቄ ምርጫ ስጠኝ ቢያንስ አንዱ መልስ ካለ ምን ነካል የሚባለው ከዘፈ ከተናገር ከተናገር ከተዋሉ በቃ ቀለል ነው ጸባዬ ሰነይ ለማን ተዘፈነ ለምን ለሰነይ ወይ በጆይ ይመስላል ለምን ለሰ ለባለ ቤቱ ነው ከታለ ዘፈነው ግጥምና ጀሞን የሰራው ማን ነው ግጥሙን የሰራው የሰራው ይልማ ገብራ ኦኬ ያው ግጥም ተዛው እሺ ወደ እቆይ አንድ ጊዜ የመለስኩት እኔ ነኝ ስለዚህ የመረራሉት እኔ ነኝ መጨረሻ ላይ መመቀጥቀጥ መጣልኝ አንተ አይ አሽ ለሽናለ ብቻሽን ነው የመርገጥ ዘለም የፈለገውን ያለውን ታትሽላል እቺ ያ አው ወደ አንተ ነው ግፍ ያለ ለምን ለምን ስለዚህ ዲ ብቻ ነው ደሞ አው ስለዚህ ዲ ብቻ ነው ያ እንት በደገ ተናግራለሁ ቅድም እዛ ለቪዲዮ ላይ ለማስተዋወቂያ ጉቦ ከፍለዋል አይ አይ ምን ተነጋግራችሁ እሺ ሚኮ ጥቁስ አልበም ስንት ትራክ አለው 13 በሉት እንዴ አብራው ነው 13 11 ቴዲ አፍሮ በጣም ታዋቂ ያደረገው አልበም ወይም ሙዚቃ አቡጊዳ በሉት በጣም ታዋቂ በጣም ታዋቂ አረበ ያስተሰረ እኔ አወኩት ባቡጊዳ አይም ባቡ አይ አንተ አልተወለድክም ባቡጊዳ ልጅ ባቡጊዳ አሁን እኔ እኛ ያ ለአራት አመታት ታግዶ የነበረ ሙዚቃው መድረክ ላይ ያቀረበው የቲዲ ሙዚቃ መጥቶ የተከለከለው ያቀረበው ባህር ዳር ላይ ነው ለመጀመሪያ ጊዜ ኦኬ ቴዲ ቴዲ መድረክ ላይ ያቀረበው አሽ ያቀረበው ኦኬ ዘፈን ብቻ ነው ሰው አራ ዲን ዲን ብለን ባቋሉ ማለት ነው እኔ ያወቅኩት አሪፍ እሺ አሁን ደሞ ወደ ሚኮ ሚኮ የሚጠይቅሽ ጥያቄ እኔ ቀላል ያለው ይታቀዋለሁ የደመቀው ጀንበር ይጠቁራል በክረምት እድሜ በወቅት ያልቃል ሞደድ በወረት እውነተኛ ፍቃሪ ማተቡ ለጽድቅ ሲኖር አብሮ በልቶ ሲቸገሩ አይርቅ የሚለው ስንኝ በየትኛው የቴዲ ዘፈን ተካተተ በሌቦ አልበም ራሱ ሌቦ ላይ ነው ሙዚቃ ሌቦ ነው ያ አሁን ደግሞ ወደ ሳም አረጋ አርቲስት ግን ይመለሳል ማለት እኔ ባክግራውንድ አላጠናም ዘፈኑን ነው የምሰማው እሺ አይ ስላርቲስቶችንም እያጠናም እሺ እሺ ማቆቆ እሺ የመጀመሪያው አልበም መች ነበር የወጣው ያ 94 አንተ ድልስ ተቀርባል አምስት በሉት አንተ በለን ወቃኝ ዲ የረንስተው 93 19 ነው ቀርባል አልተወለም ቀርባል ቀርባል አልተወለም እሺ የምን ወደ አሊፎ 90 ሬዲ አይመልሶ የመጀመሪያ አልበሙ ለቀሪያስ የቴዲ አፍሮ ማለት ነው
የመጀመሪያ አልበሙ አንድ ሁለት ምንም አንድ ሁለት ነው 3 4 5 ጥሩ ከቴዲ አፍሮ የሙዚቃ ስራዎች ድረስ ተሰርቀው የተሰሩ ፊልሞች ውስጥ አንዱ ጥቀስ። ፊልም አለፈን በጣም ቀላል ነው ማለት ነገር። አራ አንቺ አንድ መልሻለሁ በቃ እንዴ አንቺ ቸርኩል ለናገር ለኔ ተበጀት ለክሽን ይመለሰው በጣም ቀላል ጥያቄ ነው። አድነው አንዳንዴ ቀላል ይመለሰታ ካል መልሰው አኩል ነው እኔ እንጂ ኦኬ የመጨረሻ ጥያቄ ነው። ላሊፎ ነኝ እንጂ ለምን ተተዘጋጅ በደንብ እንት ፊዮሪና ሚሎ ትርጉም ምንድን ነው? ቆይ አንዴ ትርጉም አላውቅም። የበልግ ወራት ብላ እንዴ ይሄ ጸደይ ትርጉሙን አናውቅም። እኛ ለምን ኢትዮጵያ ያደላችሁ ኦሮሚያ ነው? ኦሮሚያ ታንተም ፊዮሪና አማርኛ ነው እንዴ? አይደለም አይደለም አይደለም። እና ተደከይ እናቃለኛ አማርኛ ነው አይደል? ስላልሆነ ነው ጣሊያን ስካውን የነበረው ጨዋታችን ይሄንን መስል ነበር። አቁ በቃ እኔ ራሴ ነው ያለው አይደል? እኔ አቃለሁ። ኦኬ አንቺ ትሻለሽ ግን ስለትዲያፍሮ ልታቆ ነበር መሰለኝ ምር ተሰይ አቆ ነገር ይለኝ እንደው በዚህ አጋጣሚ ለምን ከቲዲ አንተ ሙዚቃ እንትናለን ከሰል ብቻ እንዳይበላሽ ተፈን እንዳይበላሽ አፍሮ ትመጣላሽ ከተበላሽ አብራር ካሰባች ኢማጂናት ግጥ ከቲዲ ያ እሺ ከቲዲ በጣም ወደ ሙዚቃ ታጣጣለ ማርዘ እንትን የሚለው ማለት ነው። ማዘንዲደር ሂዶ ጉኒ ሰዋል ሆንም ካላንቺኒ ማዘብ ቆሞ ለኒ ገላ ደሞ ያለው ካንቺ ሊላ ልምጣ ወይ ልቅር ምን ይሻለኛል ከፍቅርሽ ሚያስጥል ማን ዘንድ ይገኛል ስለታለብኝ እንከርቤና ጣነ ለመተያየት እንዲያብቃን የጠ ሞዱ ዘፈን ይሰራል ኪንጅ ብላ ቴዲ ላመሰራ ይገርም ድምጽ ይገርም ታሪክ ይገርም በነገራሽ ቴዲን በጣም ሞዱ ከማንም እንትጋላ ወደረው ማጭሩ ዘፈን እንግዲህ ጨዋታችን እዚህ ላይ አልቋል። ለነበረን ጊዜ በጣም እናመሰግናለን። Evana Tube ሰብስክራይብ ላይክ ካሳ ፈልጋለሁ ትላለህ አፈክቱ እዚህ ጨዋታዎችን በደንብ እናቀርብላችኋለን። አሁን በቀጣይ ስለማንኛው ዘፋይ እንዲቀርብላችሁ ትፈልጋላችሁ ያንን ኮሜንት ላይ አስቀምጡልኝ። እዩ ታምራት ነው የዛሬው ቪዲዮ ይሄንን ይመስል ነበር። እንግዲህ ፈታ ዘና እንዳላችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው። ኦኬ የተረሳ ነገር ሰብስክራይብ ላይክ ኮሜንት ሼር በማድረግ ሰብዩንን የምን ጊዜም የክብር ስፖንሰራችን ሮዚ ሆቴል ናቸው። እናመሰግናለን። ቻው።